የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ 1444 ኛውን የዳላ አረፋ ባል ምክንያት በማድረግ የእንኳን አርሳችሁ መልእክታቸውን አስተላልፈዋል ኢዳላድሃ አረፋ ሙስሊሞች በታላቅ ክብርና ፍቅር የሚያከብሩት መስዋዕትነትን የሚዘክር ባል መሆኑንም አስታውሰዋል በዓሉ ከአምስቱ የስልምና መሰረቶች አንዱ የሆነና ማንኛውም ሙስሊም የገንዘብና የጉልበት አቅሙ እስከፈቀደ ድረስ በሕይወት ዘመኑ ሳንዴ ወደ መካ በመጓ ጓዝ እንዲያከናውኑ የሚጠበቅበት የሀጅ ስርዓት የሚካሄድበትና የሚጠቃለልበት ታላቅ ምዕራፍ ነውም ብለዋል አረፋ የሰው ልጅ ለፈጣሪውና ለምነቱ ሲል መከራ ለመቀበል ካስፈለገም ለመሰዋት ያለውን ፈቃደኝነት የምናስታውስበት የምናከብርበት የምንዘክርበት ልዩ ቀንም ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት አላህ ነቢዩ ኢብራሂምን ልጅህን መስዋዕት አድርግልኝ ብሎ ሲያዛቸው ነቢዩ ኢብራሂም የአባታዘን አላሸነፋቸውም የልጅ ፍቅር አላጓጓቸውም የቤታቸው መፍረስ አላሳሰባቸውም የትኛውም ጉዳይ ከፈጣሪ ትእዛዝ አይበልጥምና አንድያ ልጃቸውን እስማኤልን መሥዋዕት ለማድረግ ተነሱ ልጃቸው እስማኤልም ለመሰዋት ዝግጅት ነበር ኢዳላ ዳሃ የመሥዋዕት ባል ነው የሚባለው ለዚያም ነው ብለዋል ጠቅላይ ሚኒስትሩ ኢትዮጵያን ከዚህ ጥንታዊ እስላማዊ ታሪክ ሁለት ታላላቅ ቁም ነገሮችን ተምረናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው ወርቅ በሳት እንደሚፈተነው ሁሉ ሰዎችም በአስቸጋሪ ጊዜዎች ይፈተናሉ እንደ እስማኤል ያለውን ነገር ሁሉ ሰጥቶ ለመስዋዕት የቆረጠ ፈተናውን አልፎ ትልቅ ታሪክ ጽፎ እንደ ኢዳላድሃ ያለውን መታሰቢያ አትርፎ ከዘመን ዘመን እየታወሰ ይኖራል መስዋዕትን ያልደፈረ ከክብር ርቆ ከታሪክ ተፍቆ እንዳቧራ ይበናልም ነው ያሉት ሁለተኛው ትምህርት ታላቁ ግብ ላይ የሚያደርሰውን የሚወዱትን እንኳ ሳይቀር አሳልፎ በመስጠት መሆኑን ነው ነቢዩ ኢብራሂም ለእስማኤል የማይለካ ፍቅር ነበራቸው ታላቁ ግባቸው ግን የፈጣሪያቸውን ያላህን ፍቃድ መፈጸም ነው ይህንን ግባቸውን ለማሳካት ሲሉ በምድር ላይ ትልቁ ሀብታቸው አድርገው የሚቆጥሩትን እስማኤልን ለመሰዋት ቆረጡ የመሥዋዕትነት በዓል በሚከበርበት በዚህ ልዩ ቀን ኢትዮጵያን እንኳን አደረሳችሁ እንዲባባሉ ብቻ ሳይሆን ሁለቱንም ቁም ነገሮች ልብ እንዲሉ አደራ ብለዋል ጠቅላይ ሚኒስትር አብይ ለትልቅ ጉዳይ መፈተን ለብርቱ ጉዳይ መስዋት ለመሆን መዘጋጀት ታላላቅ ሰዎች የሚፈጽሙትና ታሪክ የሰሩበት እሴት ነው ለታላቅ ግብ ሲባል የሚወዱትን ሳይቀር ለመሰዋት መቁረጥም አለምን የሚለውጥ ታሪክ የሚሰሩ ሁሉ የሚፈጽሙት ነው ብለዋል ሀገራችን በተለያዩ ጊዜዎች የተለያዩ ፈተናዎች ገጥመዋት ያውቃሉም ብለዋል የሚታለፉ የማይመስሉ ፈተናዎች በየወቅቱ ቢደቀኑባትም ችግሮቿንና ፈተናዎቿን ተራ በተራ ወደፊት በመጓዝ ላይ እንደሆነችም በመልእክታቸው አስምረዋል መከራው በበዛ ጊዜም ዜጎች የመጨረሻውን መስዋዕትነት ለመክፈል ወደ ኋላ ላሉ ንብረታቸውን ብቻ ሳይሆን ህይወታቸውን ለመስጠት አላቅማሙም ኢትዮጵያን እዚህ ያደረሷት ልጆቻቸውን ጭምር የከፈሉ ልጆቿ መሆናቸውን ሁሌም ሲዘከር የሚኖር ደማቅ ታሪክ ነው ኢትዮጵያን ራሳቸውን መስዋዕት ያደርጋሉ የሚወዱትን ነገር ለአገራቸው ይሰዋሉ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በአረፋ በዓል የእንኳን አርሳችሁ መልእክታቸው ዛሬ በታላቁ የመስዋዕት በዓል ላይ ቆመን ሁለቱንም በክብር እናስታውሳለን በድጋሚ እንኳን ለይዳላ ድሃ አረፋ ባላደረሳችሁ ያለ መስዋዕት የጸና አገር የበለጸገ ህዝብ ባለም ላይ የለም አለም የተራመደችበት የድገድ ደረጃ ሁሉ የመስዋዕትነት ውጤት ነው አሁን የደረስንበት ደረጃ ላይ እንድንደርስ ብዙ ወገኖች ራሳቸውን የሚወዱትንም ነገር መሥዋዕት አድርገዋል ከመኖር ለሚበልጥ ግብ ሲሉ ሕይወትን ያህል ውድ ነገር ከፍለዋል ሀገር ሀገር የምትሆነው ጊዜያቸውን ጉልበታቸውን እውቀታቸውንና ከፍ ሲልም ሕይወታቸውን ለመሥዋዕትነት የሚያቀርቡ ብዙ ልጆችን ማፍራት ስትችል ነው አንዱ ለሌላው መሞት አንዱ ለሌላው መስጠት አንዱ ለሌላው ማካፈል አንዱ ለሌላው ሲል መሥዋዕትነትን መክፈል ነው የዓለምን ስልጣኔ በጽኑ መሠረት ላይ ያቆመ ብለዋል ጥላቻ ግጭት መከፋፈልና መገፋፋት መሥዋዕትነት ባለበት ቦታ አይኖርም እነዚህ የስግብግብነት ውጤቶች ናቸውም ብለዋል እንዲህ አይነቱ ታላቅ በመሥዋዕትነት የተሞላ ፍቅር በሚከበርበት በዓል የትም ይሁን የት ጥላቻን መስበክ ሐራም ነው መለየትና መገፋፋት መስበክ ነውር ነው ኢትዮጵያ ከምንም ነገር በላይ አሁን የምትፈልገው ፍቅርንና የሕዝቦቿን አንድነት ነው ብለዋል የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው አደምና ሐዋ ከግነት ከተባረሩ በኋላ በተገናኙበት የአረፋ ኮረብታ ከመሉ ዓለም የተሰባሰቡ ሙስሊሞች የኢዳላዳህን ባል በአንድነት ያከብራሉ ምንጫቸው የተለያየ ቀለማቸው የተለያየ ዜግነታቸው የተለያየ ማንነታቸው የተለያየ ቢሆንም ሁሉም የሚያስቡት ሙስሊም መሆናቸውን ብቻ ነው የተለያዩበትን ረስተው የተገናኙበትን የተሳሰሩበትን እያሰቡ አንድ ይሆናሉ ሲሉም ነው ያስታወሱት እኛ ለምን ሳይሆን ለምንገናኝበት ለምንገፋፋበት ሳይሆን ለምንነሳሳብበት ለምንሻኮትበት ሳይሆን ለምንተባበርበት ቅድሚያ ሰተን አንድ ትልቅ ህዝብ እንሁን ከልዩ ልዩ ቦታ ብንመጣም ልዩ ልዩ ማንነት ቢኖረንም የተለያየ ቋንቋ ብንናገርም የተለያየ ሃይማኖት ብንከተልም ኢትዮጵያ ሲባል አንድንሁም ብለዋል በመልእክታቸው ይህ ሰፈር የኒኖ ማለት እንትተው ኢትዮጵያ የእኛናት የምንል ዜጎች እንድንሆን አደራ ላለሁ ሲሉ ማሳስበዋል ሁሉንም አካባቢ ለሁላችንም እንዲበቃ አድርገን ልናለመው ልናበለጽገው እንችላለን ከነካነው ያልነካነው ሀብታችን ይበልጣል ነውም ያልሠራ ነው ይበዛል ብለዋል ልጆቿ ተደማምጠውና ተከባብረው በሰላምና በፍቅር የሚኖሩባት አገር በጋራ እንድንገነባ ሙስሊሞችን ብቻ ሳይሆን የሁሉንም እምነት ተከታዮች በአክብሮት እጠይቃለሁም ብለዋል ኢትዮጵያ ከምንም ነገር በላይ ዛሬ የምትፈልገው መከባበርና መፈቃቀርን ነው አንዳችን ሌላችንን እንድንሰዋ ሳይሆን አንዳችን ለሌላችን ብለን እንድንሰዋ ነውም ብለዋል አንዳችን የሌላውን ሞት እንድንሞት ነው ከዘመናት በፊት ነቢዩ ኢብራሂም ስለ እምነታቸው እንደተፈተኑት ሁሉ እኛም ዛሬ ስለ አገራችን ስንል በፈተና ላይነን ሰላምን ለማረጋገጥ ከድህነት ለመውጣት ኢኮኖሚያችን ለማሳደግ ሕዝባችንም ለማበልጸግ ትግል ላይነን ብለዋል አብይ አህመድ ተጋይተን ሳይሆን ተነጋግረን ተሻምተን ሳይሆን ተካፍለን ተገፋፍተን ሳይሆን ተጋግዘን ለአገራችን ከሠራን ፈተናችንን ያለምንም ጥርጥር በድል እንወጣለን እኛ ተሰውተን ኢትዮጵያን እናጸናለንም ብለዋል የነቢዩ ኢብራሂም ታሪክ ለትውልድ ሁሉ ተርፎ ሚሊዮኖች ከመለው ዓለም ወደ አረፋ ተራራ እንደሚስበው ሁሉ የእኛም ታሪክ ለትውልድ ተርፎ ሚሊዮኖችን ከመለው ዓለም ወደ ኢትዮጵያ እንደሚስብ አምናለሁም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢዳላ ድሃ አረፋ በዓል ባስተላለፉት የእንኳን አድርሳችሁ መልእክት